ትዝታ ዛራዳ በአቶ ሰይፉ ድባቤ የተዘጋጀ ከዚህ በፊት ለመጀመሪያ ጊዜ ሐምሌ 2 ቀን 1966 በተስፋ ገብረሥላሴ ማተሚያ ቤት የታተመ በኋላ ደግሞ ለሁለተኛ ጊዜ በ2014 በሜጋ ማተሚያ ኃላፊነቱ የተወሰነ የግል ማኅበር የታተመ አዝማች የሚል መጽሐፍ ሰሞኑን እጃችን ገብቶ ነበር የአቶ ሴይፉ ድባቤ አዝማች መጽሐፍ ስለ ጉራጌ ህዝብ አጭር ታሪክ የሚያወሳ መሆኑም በመጽሐፉ ተጠቅሷል አቶ ሰይፉ ድባቤ በተለያዩ የመንግስት ስራዎች ሀገራቸውን ከማገልገላቸውን በላይ በግል ከሌሎች የጉራጌ ተወላጆች ጋር በመሆን የጉራጌ መንገድ ስራ ድርጅትን በ955 ዓም ያቋቋሙ ሰው ነበሩ ዛሬ ራሳቸው የጻፉትንና ከመጽሐፉ ጋር ያሳተሙትን የወት ታሪካቸውን እንመለከታለን ላቱ ሰይፉ ድባቤ በኒያላ ኢንሹራንስ ኩባንያ በእናንተ በአልማጮቻችንና በኛ በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬ የተያዘ ለምስጋና እናቀርባለን አዝማች የጉራጌ ህዝብ አጭር ታሪክ የሚሰኘው መጽሐፉን ያዘጋጁት ሰይፉ ድባቤ ስለ መጽሐፉ አላማ ሲዘረዝሩ የዚች መጽሐፍ ዓላማ ብለው የመጀመሪያውንና ሁለተኛውን ከገለጹ በኋላ ሦስተኛው ምኞቷ ከታሪክ እንደምናነበው ከዘመናት ዘመናት በፊት የነበሩት አባቶቻችን በወሪታዊነትና በአዳ አምልኮ የመካከለኛ ዘመኖቹም በይሁዲነትና ክርስቲያንነት የኋለኞቹና እስከ ዛሬም ያለነው ደግሞ በክርስቲያንነትና በእስልምና ለሁለት ተከፍለን በሁለት አቋም ተመድበን ሁለት ተቃራኒ ወገን መስለን እንታያለን የዘርና የጎሳም ልዩነት በሽታ በኃይል አጥቅቶን እንገኛለን ሁኔታውን ከልብ ብንመረምረውና ብናጠናው ግን የኢትዮጵያ ህዝብ በእምነት በአስተዳደር በባህልና በቋንቋ ጥቂት በጥቂት ይለያይ እንጂ ከመሰረቱ ነገዱና ዘሩ አንድ የሆነ ሃይማኖቱም ከአንድ አብርሃም የተገኘ በመሆኑ ይህን ዘመን ያለፈበትን አሮጌ ፍልስፍና በመከተል የግትርነትና የጭፍና እምነት ይዘን የኢትዮጵያችንን አንድነት ከምናናጋ ለጠላትም በር ከምንከፍት እያንዳንዱ ሰው ለሀገሩ ያለበትን ኃላፊነት አውቆ ችሎታውን ሀብቱንና ፍቅሩን ለሀገሩ ጉዳይ ለጋራ ኑሮ እንዲያውለው ይችን አጭር ታሪክ ለምሳሌነት አሳይቶ የጠበቀ ያዘራ አመልክቱን ለኢትዮጵያ ህዝብ ለማስተላለፍ ነው ይላሉ በመቀጠልም የጉራጌ ህዝብ ከየትና ከየት መጥቶና ተሰባስቦ አሁን ያለበትን ማኅበረሰብና መኖሪያዊ ቦታ እንደፈጠረ ይዘረዝራሉ ለዛሬ ግን እኛ የመጽሐፉን አዘጋጅ ሰይፉ ድባቤን ታሪክ በሳቸው የተጻፈውን ከሞላ ጎደል እናስደምጣችሁ ወደናል አቶ ሰይፉ ድባቤ ይቀጥላሉ ሰይፉ ድባቤ ነኝ የተወለድኩት ሐምሌ ሁለት ቀን 96 ዓ ም ነው ቦታው ዋድዬ ሚካኤል ይባላል አባቴ መምሬ ድባቤ ሥራ እናቴ ወይዘሮ ሁለት ተማሪያን ፈያ ግብረ መድህን ይባሉ ነበር የተወለድኩበት አገር ዋና ስሙ እዣ ነው በአባቴ በኩል ጎሳዬ ነጌራ ወይም አድማስ የተባለው ሲሆን በእናቴ በኩል ምሁር የሚገኘው ደሳ የተባለው ጎሳ ነው ከዚህ በቀር በአባቴ ወገን ከእዣ ሸራር ቆንጫጫና ቆጠር ከተባሉ ታላላ ጎሳዎች ከችሃ ከአብሳር ምግመነ ከጉመር ከገበር ያጥም ጎሳ ከአበጋዝ ሲፈኖ ቤት ከነሞር ደብርጀራ ጎሳ እወልዳለሁ በእናቴ በኩል ከምሁር ፋሊል ጀረትማ ፋጥራ ከተባሉ ጎሳዎች ካክሌል ከንፈቤን እወልዳለሁ በዚህም አባት ከክቡር ደጃዝማች ባልቻባ ነፍሶ እናት ጋር በቅርብ እንዛመዳለን በግልጽ ለመናገር የማሆይ ሁለት ተማርያም አባትና ሚታ ወይም ያያቴ አባት ወንድማማቾች ናቸው በእናቴ በኩል ደሳ የተባለው አባት በጼ አምድ ጽዮን ዘመን በ15ኛ መቶ ክፍለ ዘመን ከኤርትራ ጠቅላይ ግዛት ጉራ ከተባለው ክፍል ከአዝማጭ ስባት ጋር ከመጣዊ ጦር ሰራዊት አንዱ ነው እሱም ካይመለልና ውሪብ ከሰፈረ በኋላ ከእሱ አምስተኛ ትውልድ የሆነው ወጅ ቃድ ደመ ክርስቶስ ወይም ራስ ደመ ክርስቶስ የተባለው ቀደም ብሎ የአያቶቹ የአዠፋዠና የሰርጹ ይዞታ ወደ ነበረው ከአይመለል ወደ ይብሾ የዛሬው ወለኔና ምሁር ጨቦ ስላሴ ከተባለው መጥቶ ሰፈረ ራስ ደመ ክርስቶስ የነበረው በ 158 ዓ ም በጼ ያዕቆብ በጼ ዘድንግልና በጼ ሱስኒዮስ ዘመን መሆኑን ክብረ ነገሥት የተባለው መጽሐፍ ይገልጣል ወጅ ያገር ስም ሲሆን ቃድ ማለትም የማዕረግ ስም ነው ገዢ ወይም አስተዳዳሪ ወይም ባላአባት ማለት እንደነበረ ታሪኩ ያስረዳል ደመ ክርስቶስ ወይዘሮ ጽጌሬዳ ከተባሉት የአጼ ዘራ ያዕቆብ ልጅ ሦስተኛ ትውልድ የሆነችውን ወይዘሮ ወተቴን አግብቶ አንበሶንና አባለ ክርስቶስን አባሎን ይወልዳል ወጂ ቃድ የተባለው የማዕረግ ስምም እስከ ዛሬ ድረስ ሳይቋረጥ የጐሳው በኩር የሆኑት ሰዎች ሲጠሩበትና ሲጠቀሙበት ኖረዋል የቀሩት የጉራጌ ጎሳ አንጋፋዎች የተለየ ክብር ያላቸው ለመሆኑ በእጃቸው የሚያደርጉት ምልክት ከአንዳንዶቹ በቀር ከብርና መዳብ ከናስም የተሠራ አምባር ሲሆን የደሳው አንጋፋ ግን ይወርቅ ነው እንግዲህ የእናትና የአባቴን ወገኖች የዘር ታሪክ አመጣጥ በመጠኑ ካስረዳው በኋላ ስለ ራሴ የሕይወት ታሪክ እቀጥላለሁ ይላሉ ሴይፉ ድባቤ። በመጽሐፋቸው በተወለድኩ በአመት ከመንፈቅ በታሳሳ 6 98 ዓም እናቴ ስለሞተች አያልቴ ምሁር ወስደው ደሳ መዳን ያለም አሳደጉኝ የትምህርት ጊዜ ሲደርስ በአምስት ዓመቴ መምሬ ገብረ ማርያም የተባሉት ካህን በደብሩ ተቋቁሞ በነበረው ትምህርት ቤት ገብቼ እስከ ዲቁና ያለውን ትምህርትና ጽፈትም ተማሩ በዚህ ወቅት የደጃዝማች ባልቻ ክስት የሆኑት ቅድመያቴ አበሸጋይ የሚኖሩና ብዙ ከብት የነበራቸው ስለነበሩ እርሳቸውን ለመጎብኘት አያቴ ይዘውኝ ቆላ በወረድን ጊዜ አዳኞች የገደሉትን ቡኸር አይቼ እጅግ ደንግጬ ነበር ወዲያውኑ ስጋው ተቀቅሎ በላው ግን ከዚያው ቦታ በኃይለኛው ባ ስለተለከፍኩ ወደ ምሁር ወስደውኝ ሦስት ወር ሙሉ በእንዳሪቱ እንቅጥቃጤ ተሰቃየው ስጋ ያስጠላኝ ያን ጊዜ ነው አመተ ምረቱን በማላስታውሰው ጊዜ አባቴ ወደ አዲስ አበባ በበቅሎ ይዘውኝ ይመጥተው በአቡነ ማቴዎስ እጅ የዲቁና ማረግ ተቀበልኩ ግን ትምህርቴን እንዳልቀጥል አባቴ በዋዲ የሚካኤል በነበራቸው የሰሞን ግብር ተቸግረው እንድቀድስ አስገድደውኝ የተወሰኑ አመቶች ዋዲ የሚካኤልን በዲቁና አገልግያለሁ ቢሆንም ብዙ የትምህርት ጉጉት ስለነበረኝ ከዚያ ጠፍቼ የአገምጃ ጎርጊስ አለቃ ከነበሩት ከቅኔ አስተማሪው ከጎጃሜው ካለቃየለና ከዚህ አስተማሪው ከጎንደሌው ከኔታ እውነቱ ዘንድ ገባሁ አእምሮዬ ትምህርት የሚቀበል በመሆኑ አለቃ አየለ እጅግ ወደውኝ በምግብም እንዳልቸገር ሄኖካ ከተባለው ልጃቸው ጋር በአንድ ገበታ እያቀረቡ ይመግቡኝ ነበር ሁለት ዓመት ያህል ጊዜ እንደ ተማርሁ ያሳዳጊ እናቴና ያደግኩበት መንደር ናፍቆት ከመጠን በላይ ስለተሰማኝ ወደ ምሁር ተመለስኩ ከዚህ በኋላ ጥቂ ጊዜ ቆይቼ የገረፋ አቦ የፋሊል ተወላጅ ከሆኑት ከመምሬ ወልደ ስላሴ በሪ ጋር በጌቶና በእንደጋኝ አድርገን ሆሳና ሄድን የአገሩ ገዥም ደጃ መሻሻ ወልዴ ነበሩ የዘመኑን ብዛት አላስተውለውም እንጂ ሆሳና ባልወልድ ዲቁና ይዤ ቀድሻለሁ ጥቂት ጊዜም በአውራጃው የእጨጌ ሹም ጋር በጸሐፊነት ተቀጥሬ ሰርቻለሁ ግን ሹሙ በጣም ጨካኝና ተሳዳቢ ማንበብና መጽሐፍ ማይችሉ እምቢተኛ ስለ ነበሩ የቀላጤ የቀላጤሩ እየቀሙ ውራጌ እያሉ እያዋረዱ ስላስመረሩኝ ጥቼ ወደ ማጂ ጎልዲያ ላውሪያደን ሄድኩ በዚያን ዘመን በነበረው የመጓጓዣና መንገድ ችግር ምክንያት ጥቂት ሰው ሆኖ መጓዝ በጣም አስጊ ስለነበረ ክቡር ደጃዝ ማች ያሰፋ ልውል ሰገድ ማጅና ጎልዲያን ተሹመው በከንባታ በኩል ስለመጡ ከእርሳቸው ሰራዊት ጋር ጉዞ ጀመሩ ላውሪያድን ወደ ዳር አገር እንድሰደድ ያደፋፈሩኝና በጉዜም ይረዱኝ ይቀልቡኝ የነበሩት እግዚአብሔር በሰማይ ቤት ዋጋቸውን ይክፈላቸውና ግራዝማች ደምሳሽ ጎበና የተባሉት ጎንደር ነበሩ ወራሼ ልጄ ነው እያሉ ለሰው ሁሉ ያስተዋውቁኝ ነበር ጉዞው በሐም ሊወር ስለነበረ ክረምቱ ከፍቶ የግቢ ወንዝ ሞልቶ ከመንገደኛው ብዙ ወሰደ አዞዎቹም ያስቸግሩ ነበር ዋናተኞቹ ሰው ይዘው በሚሻገሩበት ቁጥር ጠመንጃ በግባት ሩምታ እየተተኮሰ ነበር ይህ መልካም የሚገኘው በከንባታና በየም መካከል በአምና ዳ መስመር ነው እኔም በዚያ ሰራዊት መካከል ደብዳቤ በመጽሐፍና በማንበብ ስለታወኩ ዝናዬ ወደ ዋናው ጌታ ደርሶ ተጠርቼ እጅ ነሳሁ ባልደረባም ተቀበልኩ ድርጎም ወጣልኝ እጅግም ቀራዊ ባለሙ አልሆንኩ በዚህ ሁኔታ እየተጓዝን ልክ ባንዶራችን ጎልዲያ ባቹማ ከተማ ገባን ከዚያም ክረምቱን አሳልፈን በኬንያ ወሰን ወደሚገኘው ማጂ ወደ ተባለ አውራጃ ግዛት አለፍን የአውሬ ገዳይ በዘመኑ ከነበረው ህዝብ ዘንድ እንደ ብርቅ ስለ ነበረ እኔም አቶ ገብሬ ቱፋ ከተባሉት የታውቁ አዳኝ ሰው ጋር ኩማ በረሃ ወርጄ ሁለት ያህል ተቀምጬ ከብዙ ቲካ መካከል አንድ ዝሆን እልሞ የገደሉ እንደ ጊዜው ወግ መራያን ተወጥቼ ቅቤ ተቀባሁ የግራ ጆሬንም ተበስቼ ሎቲያን ጠለጠልኩ አሳዳኝ አቶ ገብሬ ቱፋ የትቤ ሰው ነበሩ እጅግ ደግ ሰው ስለ ነበሩ እኔንም እንደ ሞግዚት ሆነው ጠብቀውኛል እግዚአብሔር ውለታቸውን በደግ ይመልስላችሁ በሚቀጥለው ዘመን ቤነቦ በተባለው በኩል ወደ ጊሚራ አውራጅ አለፍኩ ከዚያም ሁለት ዓመት ያህል ጠቀምቻለሁ ጉራ ፍርዳን ደርሻለሁ የፈረንሳይን ፊደል የቈጠርኩትና የተማርኩት ጠመንጃያዥ በተባለው ከተማ ክቡር ደጃዝማ የታየ ጉልላቴ በግል ለህዝብ ባቋቋሙት ትምህርት ቤት ገብቼ እንድማር ፍቅደውልኝ አቶ ፍራንሷ ወይም መርሻ ተሰማ በተባሉት መምህር ነው ተመልሼም ለጎሻደን ሸዋ ግሚራ መጥቼ ጥቂት ወራቶች ያህል ከበረሃው የተመላለስኩ ቆይቻለሁ የጎሹ መንጋ ከበረሃው ወደ ወይና አደጋው መጠጋቱን ሰምተው አንድ ረጅም ለመንና አንድ አፈ ስመው ዜር ጥመንጃ ከነጥይቱ ሰጥተው ዘበኛ ጨምረው የላኩኝ ትልቁና ደጉ ጌታ ክቡር ደጃዝማች ታየ ጉልላቴ ናቸው እግዚአብሔር ነፍሳቸውን በገነት ያሳርፍ ከዚህ በኋላ ድሮ በካይሮና በኮንጎ የኖሩና አረብኛ ቋንቋ ይችሉ የነበሩት በማጂ የእንግሊዝ ቆንሲል የሚስተር ሆላንድ አስተርጓሜ የነበሩት አቶ አሊ ኑር እዚህ አገር እንደ ሌሎች ሰዎች ባሪያ ሻጮኜ ከመኖር አዲስ አበባ ወጥቼ የፈረንሳይ ትምህርት ቤት እንድቀጥል አጥብቀው ስለመከሩኝ ለበኑን ጠበንጃዬን በመቶ የማርያ ትሬዛ ብር ሸጬ ከአንድ ጓደኛዬ ጋር ከፋ ቦንጋ ከተማ ገባን ቦንጋ ላይ ከአቶ አሊኖር ጋር ተገናኝተን እስከ አዲስ አበባ በድና ዘለግን ጉዞ በበቅሎና በግር ነበር ኮልቂጤ ወደዚህ ያለው መንገድ ግን በዚያን ጊዜ ከአዲስ አበባ እስከ ጋምቤላ በተባለው ድርጅት መንገዱ ተጠርጎ ስለነበረ በካሚዮን ተሳፍረን መጣን አዲስ አበባ እንደደረሱ አቶ አሊኖር ቀበና እንግሊዝ ሌጋ ሆና ጠገብ ካለው ቤታቸው አስቀምጠው እየቀለቡ አሊያንስ ፍራንሴስ ገብቼ ድማር ረዱኝ ከቀበና ፊታራሪ ሀብተ ጎርጊስ ድልይ ድረስ እየተመላለስ ግማር ነበር አቶ አሊኖር ሃይማኖታቸው ሙስሊም ትውልዳቸው ወላይታ ሲሆን እጅግ የሰለጠኑና ኑሯቸውና ልብሳቸውም እንደ ፈረንጆቹ የነበረ ኢትዮጵያና ሕዝቧን ከመጠን በላይ የሚወዱ ነበሩ በመጨረሻ ጊዜም ኢጣሊያ ኢትዮጵያን ስትወር ሀረር ተቀማጭ ሆነው በኦጋዴን ግንባር የኢትዮጵያ መንግስት ፖለቲካል ኦፊሰር ነበሩ በዚህም ስራቸው እጅግ የተመሰገኑ ከመሆናቸውን በተቀር ቅድማዊ ጃንዌይ በምስራቅ ጦር ግንባር ተገኝተው ለስመጥሩ ጀግና ለሟቹ ለግራዝማች አፎር ቆለሰማት የደጃዝማችነት ማዕረግ ሲሰጡ ለአቶ አሊኑርም የቀኝ አዝማሽነት ማዕረግ ሰጥቷቸዋል እኔ ትምህርቴን በመቀጠል ላይ እንዳለሁ አባቴና ዘመዶቼ አዲስ አበባ ድረስ መጥተው የዝሆኑን ተስካር ካላዋጣም ብለው ከትምህርቴ አፈናቅለው ወደ አገር ቤት ወሰዱኝ በዘመኑ ባህል መሰረት አንድ ሰው ዝሆን ገሎ ተስካር ሳያወጣ ከቀረ ለጤናው አይበጅም ይቆመጣል ተብሎ ስለሚፈራ ነው አገር ቤትም እንደገባው ዘመዶችና ጓደኞች እንዲሁም የአገሩ ሹማምንቶች በአንዳንድ ስራ እንድረዳቸው ነገ ዛሬ ትሄዳለ እያሉ ረጅም ጊዜ አጠፉብኝ በመጨረሻው ግን ጀማነ ወልደየስ ጓደኛዬ ጋር ቆርጠን ተነሳን ነገር ግን ወደ ትምህርት ቤት እንዳልመለስ ጊዜው አልፎ የክፍል ጓደኞቼ ርቀው ስላገኘው ተስፋ ቁርጬ ትቼ ክቡር ራስ ብሮ ወልደ ገብርኤል በግዞት አርሲ እንዲቀመጡ በታዘዙ ጊዜ አጎቴ በጅሮንድ ታይሌ ጎልማሜ አዲስ አበባ ተቀማጭ ሆነው ጉዳያቸውን የሚያስፈጽሙና ደጅ የሚጠኑላቸው ሆነው ሲቀሩ እኔ ከእርሳቸው ጋር እጄ እንድረዳቸው ስላደረጉ ክቡርነታቸውን ተከትዬ አሩሲ ኤጦስ የኢጣሊያኖች ወረራ አበርትቶ ለእርሳቸው ምረት ተደርጎላቸው ወደ አዲስ አበባ እስከ ድረስ በተቻለኝ ሁሉ አገልግያቸዋለሁ በማጮው ዘመቻ ጊዜ እንደ ህዝቡ ልዘም ሳለሁ እግሬን ጫዊ የተባለው ኃይለኛ ቁስላሞኝ ስቆምና ስራመድ ድም እያፈታብኝ ስላስቸገረኝ ከበጅሮንድ ብርሃን ያስፋው ጋር በስንቅ አቀባይነት ትምድቤ ወደ አርሲ ተመለስኩ ወዲያውም ለልጅ ተሾመ በኋላ ክቡር ደጅ አዝማ የተሾመ ብሩ ሞግዚት እንደሆን ለኑሮዬም ከሊጋባ ከተማ እስከ ሐረር የተመላለስኩ ጨርቃጨርቅ ነግር ነበር በከተማውም ከነበረኝ ሸሪኬ ካቶ ዮሴፍ ብርቁ ኋላ ሻለቃ ከሆነው ጋር ያረቂ ንግድ ነበረኝ ግን ሁሉም ከሰለ በየካይት 12 የግራዚያን አደጋ ዓለት ይልማ ወንበሬ ከተባለ ጓደኛዊ ጋር ተይዤ ዘጠኝ ቀን ሙሉ ስቃይ ተቀብዬ ተፈታው ከዚያም ልጬ አርሲ በገባው በሁለተኛ ወር ካፒቴን ፌሬሳ የተባለው የሥሬ ወረዳ ሬዚዴንቴ የነበረው የጦር መሣሪያ ደብቀሃል ብሎ ይዞኝ ንብረቴን ኖርሶ እኔን 95 አለንጋ ጀርባያን ገርፎ በስምንተኛው ቀለቀቀኝ በዓመቱ በአመቱ ደግሞ አቶ ፈለቀ ኪዳንና ጓደኞቹ ስመጥር ጀግኖች አርበኞች የቅኛዝማች በየነ ልጆች ሌሊት ከቤቴ እየመጡ ስንቅና አንዳንድም የጦር መሳሪያ ወስዱ ስለነበር ነበር ሬዚዳንቴ የነበረው ቴኔንቴ ጋሊያት የተባለው የኢጣሊያ ሹም ጠርጥሮ ከሌሎች 16 ሰዎች ጋር አሰረ ከነ ሰዎቻችን ብዙ ስቃይና ምርመራ ካደረግብን በኋላ በእግራችን እየነዳ ከሊጋባ ወደ ጥቹ አስተላልፎ ኮሎኔል ሲልፕራንዲ ለተባለው ኮሚሳሪያት አስረከበን እዚያም እየተመረመርን አንድ ወር ጊዜ ያህል ታስረን ከቆየን በኋላ ወንዶቹን ብቻ መርጠው በረጅም ሰንሰለት እያበቱ በካሚዮን አሳፍረው በመጨረሻ ወደ በቋዲሾ ደናን የወሰዱን እዚያም ደረስኩ የአናጢነት ሞያ ለመማር ጀመርኩ ቀጥሎም ኢጣልያንኛ ቋንቋና ጽፈት እንድማር አመልክቼ ከእስር ቤቱ አዛዦች ከኮሎኔል ማዞኬቲና ካፒቴን ሮዚኒ ለተወሰኑ ሰዓቶች ተፈቅዶልኝ ትምህርት ቤት ገባው መምህራችንም የታወቁት ኢትዮጵያዊ ሊቅ አቶ በትረጽድቅ ካሳ ነበሩ ቋንቋውን ለመለማመድ እንደቻልኩ ዶክተር ጁሴፔ ፓጉቶ ከተባለው የካምፑና የመንደሩ ሐኪም ጋር እንድሠራ ተመደብኩ ዶክተሩ እጅግ ደግና ለኢትዮጵያ እስረኞች የሚራራ የሲችሊ ተወላጅ ነበር በተለይም ለእኔ ጥሩ አስተያየት ነበረው ፋሽስቶችን ስለማይወድ ጦርነቱ የደረሰበትንና ኢትዮጵያውያን ተስፋ ያልን መሆናችንን ይነግረኝ ነበር ሌላውንም ፋሽስቶች ምስጢር አድርገው ከእኛ የሚሰውሩትን ሁሉ ይገልጽልኝ ነበር ወዲያውም በሕክምና ተግባር እንድሰለጥን አድርጎ አስተዋይነትና የመርፌ መውጋት ሥራ ቻልኩ በየቀኑ የሚመረመሩትንና የሚታከሙትን በሽተኞች ስም በኢጣልያኛ የመዘገብሁ ወዲያውም በአስተርጓሚነት ሰራ ነበር ዮርደሞዝም ተቆርጦልኝ ነበር በመጨረሻው ሰዓት ደግሞ ከአዛዦቼና ከዶክተሩ ጋር እጅግ ስለ ተግባባሁ አንዳንድ የተጎዱ ስለኞችን በሕክምናም ሆነ በሌላ በአስፈላጊው ሁሉ ለመርዳት የሚያስችል ሥልጣን ስለነበረኝ ብዙዎቹን ረድቻለሁ በዚህ ሁኔታ እስከ 933 ዓ ም ከቆየም በኋላ ኢጣልያኖች በጦርነቱ ድል ሆነው እንግሊዞች የሶማሊያን ግዛት ስለያዙ ብዙ ሰው ወደ አገሩ ሲመለስ አምስት መቶ የምንሆን ሰዎች ወዶ ዘማች ሆነን ተመዘገብን እንግሊዞችም ዱኔራ በተባለ ትልቅ የጦር መርከብ አሳፍረው ከሞቃዲሾ ወደ ሞምባሳ ወሰዱን። በሞምባሳ ከተማ ለስድስት ወር ጊዜ ተቀምጠን የወታደርነት ትምህርት ነው። ክቡር ብላታ ትርፌ ሹዬም ከእንግሊዞች ጋር በመተባበር መሪያችን ነበሩ ልምምዱን እንደ ጨረስን ሲክስ ኢሬጉላርስ በሚል ክፍለ ጦር ተመድበን ከሞምባሳ በናይሮቢ በኒወሪ በማርሳ ቤት እና በሞያሌ አድርገን ቦረና ሜጋ ገባን በዚች አገር ሰፍረን ሁለት ወር ያህል ከተቀመጥን በኋላ ሰፈራችንን ነቅለን በንጊሊና በዶሎ አድርገን እንደገና ገና ወደ መቃዲሾ ወረድን ለንግሌ በክብረ መንግስት አድርጎ በቀጥታ ወደ አዲስ አበባ መግባት ሲቻል በእንግሊዞች ጠማማነት ለሶስት ወር ጊዜ በሶማሊያና በኡጋዴን በረሃ ሲያጉላሉን እንስንበቱ ከሞቃዲሾ በኋላም በቀጥታ መንገድ በቅብሪ ዳር በመጓዝ ፍንታ በዋርዴርና በወልወል አድርገው ወደ ሃርጌስ በመጨረሻ ግን በጅጅጋ አድርገው ሐረርን አሳልፈው ክረምቱን አሳልፈን ከዚያ በኋላ ግን ጦሩ አዲስ አበባ ሲደርስ እንዲበታተንና በፈለገው ክፍል እንዲገባ ሲደረግ ብዙዎቹ ጓደኞቼ ገነት የጦር ቱርቴ ሲገቡ እኔ ከነ ክቡር ደጃዝማ የተሾመ ብሩ ጋር ወደ ጎንደር ሄዱ ግን ስንደርስ የናዚ ጦርነት አልቆ ነበር ከጎንደር እንደ ተመለስን በአቶ ለማ ወልደ ገብርኤል አማካኝነት እርሻ ሚኒስቴር ተቀጠርኩ በጦር ውስጥ የአምሳ አልቅና ማድረግ ነበረኝ በዚያን ጊዜ በደረጃ አኩል ከነበርን ጓደኞች አንዳንዶቹ በኋላ የጀነራልነት ማዕረግ ደርሰዋል በ1953 ዓ እርሻ ሚኒስቴር ተቀጥሬ በምክትል ኢንስፔክተርነት ተመደብኩ ቀጥሎም በክረምት ወራት ለተወሰነ ሠራተኞች ፈተና ተሰጥቶን ብልጫ ስላገኘው የክቡር አቶ መኮን ሀብቶል ልዩ ጸሐፊ ሆንኩ ወዲያውም የአገር ፍቅር ማኅበር አስተዳዳሪ ነበርኩ ጥቅምት አምስት ቀን 1936 ዓ ም በእርሻ ሚኒስቴር የነበረኝ ደረጃም መደብ የሚኒስትሩ ዋና ጸሐፊ ሲሆን በተጨማሪም በጊዜው በመደረብ የአገር ፍቅር ማኅበር አስተዳዳሪ የካህናት የሙስሊሞችና የባለውቃቢዎች ባልደረባ የኤል ሸመታ ክፍል ኃላፊ የእርሻ ኤክስፖዚዮን አዘጋጅና ኃላፊ በመሆን አገልግያለሁ የህብረት ሥራ ማኅበርና የጥጥ ሥራ ማኅበር ከመሠረቱ ሰዎች አንዱ ነኝ በተለይ በጥጥ ሥራ ላይ የነበሩትን አራት ሺህ ሴቶችን አስተዳድር ነበር በንግድና ኢንዱስትሪ ሚኒስቴር ውስጥም ለተወሰኑ ወራቶች ሰርቻለሁ የዋጋ መቆጣጠሪያና የኩታ ማዲያ ኮሚቴም አባል ነበርኩ በ1943 ዓ ም በሐምሌ በክቡር ራስ አበባ አረጋ ተጠርቼ በዘመኑ የጸጥታ ጥበቃ ምክትል ሚኒስትር ከነበሩት ኮሎኔል ወይም ደጃዝማች ክፍሌ እርገቱ ቢሮ ተጠርቼ ላልተወሰነ ጊዜ ወሊሶ አውራጃ ወልቂጤ ከተማ ዳር በኮንትራት ይዤው በነበረው መሬቴ እንድቀመጥ ታዘዝኩ ወንጀሌም ከነ ነጋሽና ከናለቃ ፈጠነ ጋር ተባብረሃል በመባልና የስመጥሩ ናሽናሊስት ያፈ ንጉሥ ታከለ አማች በመሆን ነበር የታዘዝኩት ከከተማ ውጭ እንድቀመጥ ቢሆንም በመሬቴ ላይ ቤት ስላልነበረ የሆነው ይሁን ብዬ በመጨከን ወልቂጤ ከተማ ከወንድሜ ከአቶ ወልደ ማርያም ባልዲ ቤት ገብቼ የተቀመጡ የተቃወመኝም የጠየቀኝም ሰው አልነበረም ለመኖሪያ የጀመርኩትን የቤት ሥራ ጨርሼ በመስከረም ወር ፈቃዱ ከተባለው መንደር ገባሁ በዚሁም ቦታ ከ943 እስከ953 ዓ ም ዘጠኝ ዓመት ከስምንት ወር በግዞት ተቀመጥኩ የእርሻና የከብት እርባታ ሥራ ቀጠልኩ የመጀመሪያ ይዞታዬ ስሳሁለት ጋሻ መሬት ነበር ግን መሬቱ ጠፍ በረሃ ስለ ሁሉንም ማቅናት አቅም ስላነሰኝ ሰላሳውን ጋሻ ብቻ አስቀርቼ የቀረውን ለመንግሥት አስረከብኩ የወልቂጤ ከተማ ሕዝብ ጎሳና ሃይማኖት ሳይለይ ሴትና ወንድ ሳይል አማራው ኦሮሞ ጉራጌ ሁሉ በአንድነት ተባብሮ ለእኔ ችግር ጋሻውን መክቶ ይደግፈኝ ነበር በየዓመት በዓሉም በአገር ወግ ይጎበኘኝ ነበር እንደዚሁም ብዙዎች ለእኔ የነበራቸው ስሜት የተለየ ነበር ዋናው ኑሬ በእርሻና በከብት ርቢ ቢሆንም በሥጋ ወሬ ያደን ጭምር ነበር በሌላው ወገን ሕክምና ትምህርት ስለነበረኝ ብዙ ሕዝብ በነፃ እያከምኩ መርፌም እየወጋ ወረዳ ነበር ይህም ሥራዬ በገንዘብ በኩል ኪሳራ ያምጣብኝ እንጂ ከሕዝቡ ጋር ያቀራረበኝና ያስተዋወቀኝ ነው በመጨረሻው ጊዜ አቶ መኮንን ሀብት ወልድና በክቡር አፈ ታከለ ወልዳ ዋርያት አማካኝነት ከወልቂጤ በቀጥታ ወደ አዲስ አበባ እንድገባ ተጠራው መኪና እንዲያቀርብልኝ የታዘዘው ወንድሜ አቶ ክፍሌ ድባቤ በመሆኑ በቦልስ አውቶሞቢል ጥቅምት 22 53ዓ ም ለዘውድ ባሉ አዜማ ይዞኝ አዲስ አበባ ገባ በ953 ዓ ም ታሳሶር በነጀራል መንግሥቱ ንዋይ ኩዴታ ማረፊያዊ አፍንጮ በር ከክቡር ደጃዝ ማጅ ታክለ ቤት ስለነበረ ወደ ቤተ መንግሥቱ ቀድሞ ከገቡት የጦር ሰራዊቶች ጋር ገብቼ በጥይት የተደበደቡትን መኳንንቶች ሬሳ አይቻለሁ ከግርማ ንጉሠ ነገ ዙፋን ፊትም የቀረብኩትም በዚሁ ወር መጨረሻ ግድም ነው ያቀረቡኝም በዚያን ጊዜ ዋና ያልፍኝ አስከልካይ የነበሩት ስሌፍትናት ጀኔራል ድብባይ ለማርያም ናቸው እስከ አምሊዮር በደይ ጥናት ቆየሁ በሐምሌ መጨረሻ ግድም በጊዜው የሥራና መገናኛ ሚኒስቴር በነበሩት በክቡር ብላቴን ጌታ ማተመ ስላሴና በክቡር ራስ ስለ ሺ ረዳትነት የሥራና መገናኛ ሚኒስትር ዋና ኢንስፔክተርነት ተሾሙ በአመቱ 1954 ዓ ም የመገናኛ ሚኒስቴር ዋና ዲሬክተርነት ተሾሙ ከ8 ዓመት ጊዜ በኋላ በ963 ዓ ም በያስኩት ሥራ የረዳት ሚኒስቴርነት ማዕረግ አገኘው በመደምደሚያው ለዋሳ መፈልገው የጉራጌ ክፍለ አገር መንገዶች ሥራ ድርጅት ነው ይላሉ ሴይፉ ድባቤ ይህ ድርጅት የተቋቋመው በአገሩ መገናኛ ባለመኖሩ አቶ ኤልያስ ጴጥሮስ በ954 ዓ ም በጋዜጦች ጽፈው የአገሩን ተወላጆች ስለወቀሱ መነሻዋኑ ነው እኔም በዚያን ጊዜ በሥራ ሚኒስቴር ውስጥ ሥራ ስለነበረ በዘመኑ ከነበሩት ሚኒስትር ከክቡር ብላቴንጌታ ማተመስላ ወልደ መስቀልና ከአውራ ጎዳና ባለሥልጣን ከክቡር ዶክተር ኃይለ ጊዮርጊስ ለመነጋገር ና እቅዱን ለማስመስረት ቻልኩኝ በመስሪያ ቤቶቹ በኩል ከወረዳው እስከ ጠቅላይ ግዛቱ ከዚያም እስከ ሥራ ሚኒስቴርና እስከ አውራ ጎዳና ቦርድ ድረስ ብዙ ክርክርና ጥናት ከተደረገ በኋላ የአገሩ ተወላጆች ተሰብስበን መክረን ድርጅቱን በ955 ዓ ም በሕግ አቋቋመ የድርጅቱ አባሎች በአዲስ አበባ ከተማ በሰባት ቤት ጉራጌ ወረዳ ግዛትና እንዲሁም የዚህ ወረዳ ተወላጆች ባሉበት በየጠቅላይ ግዛቱ የተዘዋወሩ የግል ረፍት ቀናቸውን መስዋዕት በማድረግ ቅዳሜና ውድ ባል ቀናቶችን ጭምር እየተጠቀሙ እጅግ ብርቱ በሆነ ድካምና ትግል እስከ 960 ዓ ም መነሻ የሆነውን 8000 ብር አሰባሰቡ ከመንገዱ ሥራ በስተቀር በወረዳው ግዛት የቴሌፎን መስመር እንዲገባ በጊዜው የቴሌኮሙኒኬሽን ሥራ አስኪያጅ ከነበሩት ከሚስተር ሩድ ጋር ተነጋግሬ ስልኩ እምድ ብር ገባ እንዲሁም ለመንገዱ ሥራ ድርጅትና ለወረዳው ግዛት ሕዝብ የቤት አገልግሎት ይጠቅማል በማለት እምድ ብር የነዳጅ ጣቢያ እንዲቋቋም አደረጉ በዚህ ድርጅት መቋቋም ሀገሩ ምን ያህል እንደተጠቀምና ክቡር ሌትና ጀርናል ወደ ሥላሴ በረካና እኔ እንዲሁም ሌሎች ጓደኞቻችን ምን ያህል እንደደከሙ እግዚአብሔር ያውቃል። ይላሉ አቶ ሰይፉ ድባቤ አዝማ ለተባለው መጽሐፋቸው